ሰላም ለክሙ አርድእተ ግእዝ ዘይወቱ ልሳነ ግእዝ ማማራ ሚዲያ ኮርፖሬሽን። ከአማራ ሚዲያ ኮርፖሬሽን በየሳምንቱ ወደ እናንተ የሚቀርብላችሁ ሳምንታዊ የልሳነ ግእዝ መሰናዷችን ወደ እናንተ መድረሱን ጀምሯል። ሰላምና ጤና በያላችሁበት ይሆንልን። ዛሬ አንድ ለየት ያለ ርዕሰ ጉዳይ ይዤላችሁ ቀርቤያለሁ። ምንም እንኳ ከልሳነ ግእዝ ጋር የተገናኘ ቢሆንም ኢትዮጵያዊ ቁጥራችን አጠቃቀማችንና ፋይዳው የት መጤነቱ ምን ይመስላል የሚለውን እንግዳ ጋብዤላችኋለሁ። ከእነሱ ጋር ቆይታ አደርጋለሁ። እንግዶቼ ስለመጣችሁ እጅግ አድርጌ በተመልካቾች ስም አመሰግናለሁ። እንግዶችን ለማስተዋወቅ ያክል ሁለቱም በአብነት ትምህርት ወይም በግእዝ ትምህርት ያለፉና በዘመናዊ ትምህርት ብለን በምንጠራው ደግሞ እስከ ማስሬት ደረጃ ድግሪያቸውን የሰሩ በድርሰታቸውም ጭምር የምናውቃቸው ጉምቱ ሊቃውንት ናቸው። በዚህ በኩል ከኔ በስተቀኝ በኩል ሊቀ ኅሩያን በላይ መኮንን ይባላሉ። በድርሰታቸውም በባህር ዳር ቅርንጫፍ የደራሲያን ማህበር ፕሬዚዳንትም ናቸው። ቀጥሎ ያሉት መጋቢ ምስጢር ስማቸው ንጋቱ ይባላሉ። በብዙ ድርሰታቸው በተመሳሳይ የምናውቃቸው ናቸው። ብዙ መጽሐፍ ጽፈውልናል። እንዲሁም ከዚህ ጋር በተገናኘ እንዲሁም በቅርብ የሊቀ ኅሩያን ሕያው ልሳን መጽሐፍ አላቸው በግእዝ ጋር የተያያዘ። እሳቸውም ደግሞ የግእዝ መዝገበ ቃላት በቅርብ ያሳተሙት ከዚህ ከግእዙ ጋር የተገናኘ አላቸው። ሌሎች ድርሰቶቻቸውም አላቸው። ከእነሱ ጋር ቆይታ ነው የምናደርግ። አብራቸውን ቆይታ በድጋሚ እጅግ አድርጌ አመሰግናለሁ መምህሮቼ። ወደ ጉዳያችን ንግባና የመጀመሪያ ጥያቄ የማደርገው ከሁልቅ ወይም ቁጥር ላይ ብንነሳ ቁጥር ማለት ምን ማለት ነው የሚለውን እንደው ምንነቱን ብናነሳው። ቁጥር እንግዲህ ከግእዝ ተነስተን ስናየው አሃዝ ማለት ነው። አሃዝ ማለት ደግሞ መስፈሪያ፣ መቁጠሪያ፣ መያዣ፣ መጀመሪያ፣ መጨረሻ የሚሉ ፍቺዎች አሉት። በተለይ ቁጥርነቱን ለማረጋገጥ በቅዱሳት መጻሕፍት በብሉያትም በአዲሳትም በርካታ ቦታዎች ላይ አሃዝ እያለ እናገኘዋለን። ለምሳሌ በኦሪት ዘኍልቍ ላይ አሃዝ ኩሎ ተአይኒሆሙ ለደቂቀ እስራኤል፣ የእስራኤልን ልጆች በየአባታቸው ቁጠር ብሎ እግዚአብሔር ሙሴን እንዳዘዘው የሚናገር ቃል እናገኛለን። አሃዝ ነው ያለው፣ ቁጠር ነው። በቀጥታ ይህንን ስንተረጉመው ቁጠር ብሎ ነው የነገረው። እንደዚህ አይነት ነገር በርካታ ነገሮችን እናያለን። ለምሳሌ እይነብር ነዋዩ ለባኤል ዘእንበለ አሃዝ፣ የባለጸጋ ገንዘቡ ሀብቱ ያለ ቁጥር አይቀመጥም፣ ይህን ያክል ብር ብሎ ቆጥሮ ያውቀዋል እያለ የሚተነትን ነገር ስለምናገኝ ቁጥር መጨረሻም መጀመሪያ መያዣ የሚል ፍቺ ያለው ሆኖ እናገኘዋለን። ቁጥር ሁለት አካሄድ ወይም ሁለት መንገድ አለው። አንደኛው ቅድም የተባለው አሃዝ ነው። ሌላው ደግሞ ፊደል ነው። ቁጥር ፊደልም ነው አሃዝም ነው። በአሃዝነቱ ምልክት ነው፣ አንድ ምልክት ነው። በፊደልነቱ ደግሞ አሊፍ ስንል አሊፍ ብለን የምንቆጥረው ማለት ነው። ቁጥር ስንል ሁለቱንም ትዕምርቱ ወይም ምልክቱንና በፊደል መገለጹን ጭምር ነው የሚገልጽ ለነገረ መንገድን። የቁጥር ፍልስፍና እንዴት ተጀመረ? ፍልስፍና ከሚለው በፊት እንደው ቁጥር እንዴት ተፈጠረ በሚለው ቀለል አድርገን ብንጀምር ጥሩ ነው። የሰው ልጅ ቋንቋን መጠቀም ሲጀምር ቁጥርንም አብሮ ነው የተጠቀመ። ቋንቋ ካለ ቁጥር አለ። ቋንቋ ያለ ቁጥር ብቻውን አልተፈጠረም። በኋላም ወደ ስነ ጽሁፍ ስንመጣ ፊደል ያለ ቁጥር ወይም ያለ አሃዝ ብቻውን አልተፈጠረም እና ቁጥር ማለት ያው ከቋንቋ ጋር ነገሮችን መለኪያ ስለሆነ ቁጥር ከቋንቋ ጋር እንደ ሳይንሱ የሰው ልጅ በቋንቋ መገልገል ከጀመረበት ጊዜ ሊባል ይችላል። እንደ መጽሐፍ ቅዱስ ደግሞ እግዚአብሔር አምላክ በአዳም ላይ የሕይወት እስትንፋስን እፍ ሲልበት ባለ ሕሊና የሚያስብ የሚመራመር ክፉና በጎን የሚለይ ሆኖ ሲፈጠር ቋንቋንም እንዲናገር ሆኖ ነው አዳም የተፈጠረ። ዛቲ ስጋም ስጋ የዋጽም ማጽሜ ለተኩነኒ ብእሲቴ ብሎ ቋንቋ ነው የተናገረ እና በዚህ ቋንቋ ውስጥ ደግሞ
ቁጥር አለ። ቁጥር ከቋንቋ ጋር ነው። ወደ ሙሴ ስንመጣ ስነ ጽሑፉ ይጀምራል አይደለ? በዚያ ውስጥ ቋንቋውንም ቁጥሩንም አብረን ነው የምናገኘው። በመጀመሪያው በኦሪት ዘፍጥረት እግዚአብሔር መጀመሪያ ብርሃንን መልካም ሆኖን አየ። ብርሃንን ጨለማን አመጣ። እንደገና ብርሃኑን ቀን አለው፣ ጨለማውን ሌሊት አለው። ወኮነ አሐደ ዕለተ፣ አንድ ቀን ሆነ። የመጀመሪያው አንድ ቀን ሆነ ብሎ ነው የሚጀምር ኦሪት ዘፍጥረቱ ማለት ነው። ሁለተኛ ቀን ሆነ፣ ሶስተኛ ቀን ሆነ እያለ ቁጥር በቋንቋ ውስጥ አብሮ ነው የመጣ ስነ ጽሑፉ ሲጀመር። ያው እንግዲህ በህገ ልቡና የስነ ጽሑፍ አገልግሎት እንዳልነበረ ይታወቃል። ከሙሴ ነው ስነ ጽሑፍ የሚጀምር። ከዚያ ወደ ፍልስፍናው ስንመጣ የቁጥር ፍልስፍና ምንድን ነው የሚለው የሰው ልጅ እንግዲህ ያው በስነ ጽሑፉም በሌላውም ጥበብ እያደገ እውቀቱን እያሻሻለ በመጣ ቁጥር የቁጥር ፍልስፍናም ስነ ልሳን ተብሎ ቋንቋ እንደሚጠና በዘመናት ሂደት የስነ ልሳን ጥናት ደረጃውን እየጠበቀ እየተሻሻለ እያደገ ከዘመናችን እንደደረሰ ሁሉ የቁጥር ፍልስፍናም እንደ ስነ ጽሑፍ እንደ ሌላውም ጥበብ ወይም እንደ ሌላውም የሳይንስ ጥናት እያደገ የመጣ ነው እና በዋናነት ምንድን ነው የጥንት ፍልስፍናዎችን ስናይ ምልክት የሚባል አልነበረም። ራሱ እያንዳንዱ በቋንቋው የሴሙም ይሁን የሌላውም ቋንቋ ቤተሰብ ፊደሉን ነው ቁጥር አድርጎ የሚጠቀም። ምናልባትም አለቃ ኪዳነ ወልድ እንደሚሉት ከአረቢክና ከላቲን በስተቀር የራሱ ቁጥር የነበረው ቋንቋ አልነበረም ይላሉ። ይሄም ማለት ምንድነው? እኛ ለምሳሌ አበገደ ነው አይደል ፊደላችን አንድ በሁለት ገሶስት ብለን እስከ እልፍ ድረስ እንሄዳለን፣ ወይም እስከ 800 ፐን 800 አድርገን እንቆጥራለን። እና ቁጥራችን ፊደል ነው የነበረ። ሌሎችም ቋንቋዎች ከዕብራይስጥና ከላቲን በስተቀር አረማይክም፣ ሱርስትም፣ ሂብሩም፣ ጽርእም፣ ኮፕቲክም፣ ቅብጢም የምንለው እነዚህ ሁሉ ፊደላት ነው የነበሩ ቁጥሮቻቸው። አሁን ለምሳሌ ዛሬ ዓለም የሚገለገልበት አረቢክ የሚባለው ቁጥር አለ እና አረቢክ ቁጥር እንደኛ ቁጥር ዜሮ አልነበረውም፣ ለዘመናት ዜሮ አልነበረውም። ነገር ግን አንድ ኢራናዊ ማቴማቲሽያን መሐመድ ኳርዝማ ነው የሚባለው መሰለኝ፣ እሱ ያው በእውቀቱ ዜሮን ስለጨመረበት ሙሉ ቁጥር እንዳደረገውና ዛሬ አሁን ለሁሉም የሂሳብ ስሌት ለሁሉም ቀመር የሚያገለግል የቁጥር ፍልስፍና ያው እንግዲህ በዓለም ላይ ታውቋል ማለት ነው። ዓለም ሲፈጠር ጀምሮ ቁጥር አለ ተብሎ ነው የሚታሰበው። ለምሳሌ ቅድም ሊቀራን የጠቀሱት ወኮነ አሐደ ዕለተ የሚለው ገና የመጀመሪያው ቀን ወሰመው እግዚአብሔር ለብርሃን መዓልተ ወለጽልመት ሌሊተ ወኮነ ሌሊተ ወጸባ ወኮነ አሐደ ዕለተ ሲል አንድ ቀን ሆነ ብሎ ጀመረ። ሁለተኛ፣ ሶስተኛ፣ አራተኛ፣ ስድስተኛ እያለ መጥቶ ሰባተኛው ቀን ላይ ደግሞ ወአይረፈ እግዚ በሳቤት ዕለት እምኩሉ ግብሩ ሲል በሰባተኛው ቀን አረፈ ብሎ አንድ ያለውን ነገር ሰባት ላይ ሲደርስ በሰባተኛው ብሎ ሲያጠቃልለው የምናገኘው ገና ዓለም ሲፈጠር ጀምሮ ቁጥር አብሮ ተጀምሯል፣ መቁጠር ተጀምሯል። አንደኛ ሰባተኛ የሚሉ ቁጥሮች ናቸው። በዚህ እንዲህ እያለ ተጀመረ የሚል አመለካከት አለ። በሌላ በኩል ደግሞ በዚያው በኦሪት ዘፍጥረት የመጀመሪያው ምዕራፍ መጀመሪያው ቁጥር ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ሲል የቁጥር ፍልስፍናም አብሮ መጥቷል። የመጨረሻዎቹን ሰማየ ወምድረ የሚለውን ብቻ ወስደን ብንተነትን ሰማይ ሲል ሰ ባበገደው ሳይሆን ባህለ ሀመ ያው እዚህ ላይ ሁለት አይነት አመለካከት አለ። እንደነ አለቃ ኪዳነ ወልድ ክፍሌ አበገደ ነው፣ በሌሎቹ ደግሞ በተለይ እንደነ አስረስ የኔ ሰው የመሳሰሉና ሌሎችም ሊቃውንት ደግሞ ያን አይቀበሉም፣ የሚቀበሉት አላሀመን ነው። በዚህ አቆጣጠር ሰ
ቁጥሯ 7 ናት እና ሰማይ ሲል ሰማይ 7 መሆናቸውን ያመለክታል። 7ቱ ሰማያት ዝም ብሎ አይደለም ቁጥሩ የተቀመጠው፣ ፊደሉና ቁጥሩ ተናቦ 7ቱ ሰማያት ለማለት የተቀመጠ ነገር ነው። ቁጥር መተርጎሚያም ሆኖ ያገለግላል። የሚታወቁት ሰማያት 7 ናቸው። አንዳንድ ፍልስፍናዎች 12 ምናምን የሚሉም አሉ። ግን በሚታወቁት በቅዱሳት መጻሕፍትም በስም ዝርዝረንም እናቃቸው 7ቱ ሰማያት ናቸው። ይህንን ያመለክታል። እንዲህ ያለ ተጀመረ። ወምድር የሚለውን ደግሞ ወስደን ስናይ ምድር መ 4 ናት። መ ደግሞ 4ቱን ባህሪያተ ስጋ ተወክላለች። መሬትን፣ ውሃን፣ እሳትን፣ ነፋስን ተወክላለች። እነዚህ 4ቱ ከሰው ልጅ ሰው እንግዲህ ባህሪያተ ነፍስና ባህሪያተ ስጋ ነው ያሉት። የሰው ልጅ ባህሪያተ ነፍሱ ደግሞ ለባዊነት፣ ነባቢነት፣ ሕያውነት የምንላቸው 3ቱ ነገሮች አሉ። እነዚህ አንድ ላይ ሲደመሩ 7 ይሆናሉ። አሁንም ዞሮ 7 ማለት ደግሞ የሰው ቁጥር ነው፣ ሰባዊ ቁጥር ነው በማለት በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ከሚለው ጋራ አያይዘው የሚተነትኑበት አካሄድ አለ። አዳምን ከፈጠረ በኋላ እንግዲህ ለ7 ዓመት ያህል ያለ ኃጢአት ኖራል። ከዚያ በኋላ ኃጢአት ሰራ፣ ወደቀ እና ንስሐ ገባ፣ ተጸጸተ። በዚህ ጊዜ እግዚአብሔር በሐሙስ ዕለት ወበመንፈቃለ ዕለት እትወለድ ሞለተ ወለት ከወእድህ ውስተ መርህ ከወእት ቤት ዘወከ ብሎ 5 ቀን ተኩል የሚል ቁጥር ራሱ እግዚአብሔር ተናገረ። 5 ቀን ተኩል ቁጥር ነው። 5 ቀን ተኩል ይሄ ማለት እንግዲህ 5500 ዘመን ማለት ነው። እንደሚታወቀው በእግዚአብሔር ዘንድ 1 ቀን በእኛ ዘንድ 1000 ነው። እስመ አሰርቱ ምዕት ዓመት በቅድሜከ ከመ ዕለት እንተ ተማልም ሀለፈት የሚለው መዝሙረ ዳዊት መዝሙር 90 ላይ ቁጥር 4 ላይ ይመስለኛል። 1 ዓመትና 1000 ዓመት ተወራራሽ ናቸው ሁልጊዜ። ስለዚህ 5 ቀን ተኩል በ1000 ሲቀየር 5500 ዘመን ነው የሚሆነው። እና የቁጥር ፍልስፍና ወደ ዓለም እንደተፈጠረ አብሮ የመጣና እያደገ ይሄደ ነው። ቁጥር ለመኖሩም አሁን የጠቃቀስኳቸው ማስረጃዎች እንግዲህ ይሄ በመጽሐፍ ቅዱስን እንደ ታሪክ ምንጭ እንደ አንድ የታሪክ ምንጭ አድርገው ለሚቀበሉ ምሁራን ምንም እንከን የለውም። በትክክል ነው፣ ያስኬዳል። ፊደልና ቁጥር ትስስር እንዳላቸው ሁሉ እናያቸዋለን። አንዳንድ ቁጥሮቻችን ለምሳሌ ላብነት ለምሳሌ ባይ አሁን ከቁጥሮቻችን ውስጥ 50 የሚለው 70 የሚለው 100 የሚለው 90 እነዚህ ቁጥሮች ውስጣቸው ፊደል አለው። ቅድም እናንተ ምን ስትገልጹ ከፊደላችሁ ውስጥ ከቁጥር በፊት ፊደሎች ውስጥም አብረው እንደነበሩበትም ይነገራልና ትስስራቸው ምንድን ነው ይመስለው? አላህመ የሚለውን የፊደል አተናተኑን ማወራረድ መሰረት አድርገን ስንነሳ ባበገደም ይቻላል። ይሄኛው ፊደል ቁጥር ነው፣ ቁጥርም ፊደል ነው። ቋንቋን ወይም ፊደልን ያለ ቁጥር ለመግለጽ ትንሽ ያስቸግራል። ከሀ ጀምረን እስከ ፐ ድረስ አንድ ብለን እስከ 800 ድረስ እንቆጥራቸዋለን እና እያንዳንዱ ፊደል የሚወክለው ቁጥር አለ፣ ይጻፋል። በአሃዝ ብቻ ስም መጻፍ እንችላለን። በአሃዝ ብቻ ስም ጽፈን ማንበብ እንችላለን። ለምሳሌ እዚህ ጋር አበበ ከበደ አለ ብዬ ጽፌ አለሁ። አበበ ከበደ አለ የሚለውን ነገር ምንም ፊደል አልተጠቀምኩ፣ በቁጥር ብቻ ነው። ለምሳሌ 40 አ 40ን ትወክላለች። አ በደግሞ 9 ናት። ሁለተኛዋን በም እንደዚሁ 9 ትወክላታለች። 49 ማነው 40 99 ጻፍኩ፣ አበበ ነው። ቀጥዬ ከበደ ለማለት 50ን 9ንና 100ን ጻፍኩ። 50 ማለት ከ ነው፣ በማለት ደግሞ 9 ነው፣ ደ 100 ነው። ስለዚህ አበበ ከበደ አልኩኝ። አለ ለማለት አሁንም 40 ነው። ለማለት 2ን ተጠቀምኩ፣ ለ 2 ናት።
ሀ አንድ ለሁለት ነው። ስለዚህ ምንም ፊደል ሳልጠቀም አበበ ከበደ አለ። የአይነት አጻጻፍ ዛሬ ዛሬ እየቀረ መጣ እንጂ የድሮ አባቶቻችን ምስጢር ሊያወጡ የነበሩት በፊደል ሳይሆን በቁጥር ነው። ሌላው ሰው ብዙ እንዳይገባው ከፈለጉ በቁጥር በጣም ረጃጅም አረፍተ ነገሮችን ሁሉ ሳይቀር ጽፈው መልእክት ሊያወጡበት ነበር። ስለ ጸደብዳቤ ብዙ የሚያውቁ የሚመራመሩ ሰዎች የመድኃኒት ቅመማ ማለት ነው የጸደብዳቤው እና ለዚህ በሽታ መድኃኒት የሚሆነው ነገር ይሄ ነው ይሄ ነው ይሄ ነው ይሄ ነው ብለው እጽዋቱን ቅጠላቅጠሉን እንሰራስሩን ከጻፉ በኋላ መጨረሻ ላይ ገቢር የሚባል ነገር አለ። እንዴት ሆነ ተቀላቅሎ በምን አይነት መንገድ ለበሽተኛ መስጠት እንደሚቻል ገቢሩን በአብዛኛው የሚጽፉት በቃላት አይደለም። ለማንም ሰው ግልጽ እንዲሆን አድርገው አይጽፉትም። ምክንያቱም ሰው ምስጢር መሸከም ያቅተውና ብዙ ነገር ይበላሻል ብለው ስለሚያስቡና ለመድኃኒቱ በመጠንቀቅ በተለይ ከበድ ያለ መድኃኒት ከሆነ እንደዚህ አይነት ሁለት አይነት ነገረ ጽጌ የሚባል አጻጻፍ አለ። የነገረ ጽጌ አንዱ ፊደላትን በማመሰቃቀል የሚጻፍ ነገር አለው። ሌላው ደግሞ በቁጥር ነው የሚጽፉት። ፊደልንና ቁጥርን እያመሳሰሉ ይጠቀሙበታል። ለምሳሌ ኢየሱስ ዳግማዊ አዳም ነው እንላለን። ኢየሱስ ዳግማዊ አዳም፣ ይህንን ሲያራቅቁት አዳም የሚለው ቃል በቅድሙ በፊደሎች የቁጥር አወካከል 144 ነው የሚሆነው። አ 40 ነው፣ ደ 100 ነው፣ መ ደግሞ 4 ነው። ስንደምራቸው 144 ነው የሚሆነው። ኢየሱስ የሚለውንም ቃል ወስደን ብንተነትነው ኢአ 40 ነው፣ የ 90 ነው፣ ሱና ስ 77 ናቸው። ስለዚህ 40ን 90ን 7ን አንድ ላይ ስንደምራቸው 144 ነው የሚሰጠው። ይሄ ማለት ኢየሱስ ዳግማዊ አዳም ነው ማለት ቁጥሩ ራሱ ወደዚያ ነው የሚመራ ብለው የተርጓሚ ሊቃውንት ያራቀቁታል። የአዳም 144 እና በራእየ ዮሐንስ ላይ ደግሞ የምናገኘው 144 ሺህ የተመረጡ የሚለው በቅድሙ አይነት 1001 ዓመት ይሆናል በምንለው ውክልና ሲወሰድ 144ቱ በ1000 ተባዝቶ የመጣ ቁጥር ነው፣ የሚተረጉመውንም የአዳም ልጆችን ነው በሚል ስለሚገናዘብ ፊደልና ቁጥር ተያያዥ ነገሮች ናቸው። ከጥንቱ ምልክት አልነበረም። ፊደል በራሱ ቁጥር ነው የነበረ። ምክንያቱም የግዕዝ ቋንቋን ብንወስድ አበገደ ሀወዘ በሚለው ወይም አሌፍ ቤት ጋሚል ዳሊጥ በሚለው ይህንን ቁጥር አድርጎ ለዘመናት ሲጠቀምበት ቆይቷል። ነገር ግን ቅድም ለማለት እንደሞከርሁት በጽርአውያን ወይም በግሪካውያን እና በግብጻውያን ጫና በእነ አባ ሰላማ ዘመን ፊደላችን ከሌሎች የሴም ቋንቋ ቤተሰቦች ከአረማይክ፣ ከሶርስት፣ ከአረቢክ፣ ከሂብሩ ስርዓት ወጥቶ ሀለሃመ የሚል ተራ ተሰጠው እና ቁጥሩ ተፋልሷል። አሁን የሀለሃመ የፊደል ተራ የሚያገለግለው ያው እንግዲህ የግዕዝ ቋንቋ ወርቃማ ዘመን የሚባል አለ አይደለም? ከነ አጼ አምደ ጽዮን ጀምሮ ባለው ጊዜ ቋንቋውም ከዚያን ጀምሮ ስራ ላይ እየዋለ ስለመጣ ሀለሃመ እንደ ቁጥር ሆኖ እስከ ፐ ድረስ 800 ተብሎ እንዲያገለግል ተደርጓል። ይሄ ግን ለጥንታዊ ጥናቶቻችን ለጥንታዊ ስራዎቻችን አያገለግልም፣ ለጥንቱ ስራ አያገለግልም። ይሄ ምናልባትም ራሱ እሱም አንድ ሳይንስ ቢሆን ስለሆነ ለሐሳበ ከዋክብት፣ ለአውደ ነገስት፣ ለሐራ ዘመን ይሄ ለስነ ከዋክብት ምርምር አይነት አለ አይደለም? ለሱ ሀለሃመን ተጠቅመውበታል። አሁን ይሄ ከዋክብትን የሚቆጥሩ የጥበብ ሰዎች አንዳንዴ ጠንቋይ ምናምን ይባላል፣ ይሄ ዝም ብሎ ጠቢቡን እንትን ለማለት ነውና እነሱ ሀለሃመን ይጠቀሙበታል። በዋናነት ግን እንደ ቁጥር ያገለገለ አበገደ ነው የነበር። መጽሐፍ ቅዱሱም ወደ ግዕዝ የተተረጎመ ከግሪክ ነው የነበረ እና በዚህ ምክንያት የፊደል ተራችን ተፋለሰ። አለቃ ኪዳነ ወልድ በዚህ በጣም
ይናደዳሉ። በጽሁፋቸው ብዙ ገልጸውታል። እና አሁን የግዕዝ የፊደል ቀመራችን ጠፍቷል ማለት ይቻላል። አበገደ ነበር መሰረቱ፣ ሀለሀመ አይደለም። ነገር ግን በዚሁ ዘመን ደግሞ ምልክት ሰየሙለት ለቁጥራችን። አሃዱ የሚባል አንድ ቁጥር፣ አንድ ነጠላ ፊደል እንበለው፣ አንድ ምልክት። ክሌቱ የሚባል አንድ ምልክት። እንዲህ እያሉ እስከ እልፍ ድረስ ሰሩለት እና ይሄ ቁጥር እንግዲህ በሌሎችም ሊቃውንት ባለቃ ኪዳነ ወልድም ከሰባ በስተቀር ሁሉም ከግሪክና ከቅብጢ ነው የተወሰዱ ብለው ይደመድማሉ። እኔ ግን እንደዚያ አላስብም። ምክንያቱም ከኛ ፊደል የተወሰዱ ምልክቶች አሉ፣ የቁጥር ምልክቶች። እነሱም አሁን የኛ ያልሆኑት ከአንድ አንድ ሁለት ሶስት አምስት ስምንት ዘጠኝ አስር ከኛ ፊደል ውስጥ አናገኛቸውም። ነገር እንደገና 20 30 60 80 ንም አናገኛቸውም። ሌሎቹ ግን በእኛ ፊደል ውስጥ አሉ። ለምሳሌ 4 6 7 40 50 70 90 100 1000 እነዚህ የእኛ ፊደል ውስጥ እናገኛቸዋለን። እንግዲህ ኪዳነ ወልድ ሰባን ብቻ ሮን ብቻ ነው የወሰዱ እንጂ ሌላውን እንደውም አንድ ቦታ ላይ ከአንድ እስከ 10 ያለውን ከጽር ወይም ከግሪክ ከሀያ እስከ እልፍ ያለውን ከሰባ በስተቀር ከቅብጢ ነው የወሰዱት ብለው በእርግጠኝነት ጽፈዋል። ነገር ግን ምልክት ነው። የእኛ ፊደል አለ፣ የግዕዝ ፊደላችን አለ። አሁን በግዕዝ ፊደላችን ያሉት አራት አይኑ አ ነው፣ ስድስት ጌ ነው፣ ሰባት ጊ ነው፣ አርባ ንጉሱ ሳ ነው፣ ሀምሳ ሀሌተ ፋራ ብኡ ነው፣ ሰባ ሮ ነው፣ ዘጠና ን ነው፣ መቶ የ ነው፣ እልፍ ደግሞ የሲባዛ የ ማለት ነው፣ ያው የ ነው ማለት ነው። እና እንግዲህ ያንን እንዴት እንደደመደሙት እንጃ እንጂ የኛ ቁጥር ከፊደል የወሰዳቸው ምልክቶች አሉ ማለት ነው። በትንሹ ወደ 45% ወስዷል። ወደ 45% 55%ቱን ቅድም የቆጠሩት እንኳን ብንተወው ከኛ ፊደል አሁን የምንገለገልበት አሃዛችን አሃዝ ነው የምንለው። ይሄን ቁጥር አሃዝ ነው የምንለው፣ ምክንያቱም አሃዱ የምንለው ቁጥር ነው። ከቁጥር አጻጻፍ አንጻር እኔ ባለኝ ንባብና ጥናት የላይና የታች ምልክት አልነበረውም። ከአባ ገሪማ ወንጌል ተነስተን እንደው እስከዚህ እስከ 15ኛው እስከ 16ኛው ምዕተ ዓመት ብንመጣ ያው ፊደል ሆኖ የምናገኘው አራትን አሁን ሆኖ የምናገኘው እንጂ ከላይ ጥላ ከታች ጫማ የለውም። እና ለዚህም ብዙ መጽሐፍትን ማየት ይቻላል። የብራና መጽሐፍትን አንድ ትልቅ አስረጅ የሚሆነው እኔ ራሴ ያጠናሁት የጣና ቂርቆስ ድጓ፣ ያው ቅዱስ ያሬድ ነው የጻፈው ይባላል። እሱ ድጓ ራሱ ቁጥሮችን በሙሉ ያለምንም ቅሳር ወይም ደግሞ ከላይ ጥላ የለውም ከታች ጫማ የለውም እና ዝም ብሎ ራሱ መቶን የ ብሎ ነው የሚያስቀምጠው። እና እንግዲህ የኋላ ሊቃውንት ምናልባትም ከናባ ጊዮርጊስ ዘጋስጫም ሊጀምር ይችላል። በዚህ ተጀመረ ማለት ትንሽ ያስቸግረኛል እንጂ ምልክት ያደረጉለት በኋላ ዘመን ነው። አሁን በባህር ሀሳብ አቆጣጠር ዘድሜጥሮስ፣ ዘደብረ ቢዘን ደግሞ ማን ነው በቃ ሁለት ሶስት ዘጉንዳ ጉንዲ የሚባል ቀመር አለ። ነገር ግን በዋናነት አሁን እኛ እየተጠቀምነ ያለነው ያለንበትን አሁን የምንቆጥረው በአንድ መቶ ዓመት አንድ ክፍለ ዘመን እንላለን። በአንድ ሺህ ዓመት አንድ ሚሊኒየም ወይም አማአት እንላለን አይደለም እንላለን። ግን ቀደምት አባቶቻችን በ532 ደግሞ የበለጠ ብዙ ስራ ይሰሩ ነበረ። 532ን እንደ አንድ ክፍለ ዘመን አድርገው ይቆጥሩ ነበረ። እና እሱንም ምንድን ነው የሚሉት አውደ ቀመር ይሉታል። አውደ ቀመር ይባላል። 532 አይደለ? ይሄ አንዱ እንደ አንድ ክፍለ ዘመን ማለት ነው። አብይ ቀመር የሚለው ነው። አብይ ቀመሩን 532ቱን አውደ ቀመር ነው አይደለም። ከሱ የሚተርፈውን ደግሞ አመተ ቀመር ይሉታል። እና ብዙ መጻሕፍት
በዚህ ፍልስፍና ተጽፈው ስለሚገኙ አሁን የቅዱስ ያሬድን ድጓ እንደ ምሳሌ ስላጠናሁት መናገር ይችላለሁ። በአምስቱ ምዕት እስራ ወሰመንቱ አመተ ምህረት ምናምን ይላል የተጻፈበትን በ528 አመተ ምህረት ተጻፈ ነው የሚል ቅዱስ ያሬድ የተወለደ በ505 ነው እና ብዙ ሰዎች አሁን ቅዱስ ያሬድ ጻፈው ወደሚለው ለመሄድ እንትን ያላቸው የገፋፋቸው እሱ ነው። ግን ያ ሲታሰብ ወደ አመተ ምህረት ወይም ወደ አመተ ዓለም ስንቀይረው በአጠቃላይ በ14ኛው ምዕት ዓመት አካባቢ ነው የሚመጣ። ምክንያቱም ይሄኛው በመቶ ያኛው በ532 ስለሆነ ማለት ነው። ተረፉ ምን ይባላል? አመተ ቀመር ይባላል ተረፉ። አሁን ዘንድሮኛ 2015 ነን አይደለ? 2000 ማለት 20ኛው 21ኛው ምዕት ዓመት ገብተናል እና ያኛው ደግሞ በ532 ነው የሚያደርገው። በዚህ አሁንኛ 3ኛው ምዕት ዓመት ላይ ነው ያለነው። ተረፉ አውደ አመተ ቀመር ይባላል። ዋናው ግን አመተ ምህረት እንደምንለው አውደ ቀመር ይባላል እና አባቶቻችን በዚህ ፍልስፍና ተጠቅመውበታል። ብዙ የብራና መጽሐፍት ላይ ይሄንን እናገኛለን። ለሚያጠኑ ሰዎች ይሄን ያገኙታል። አመተ ምህረቱን በአውደ ቀመር ጽፎት እናገኛለን እና ይሄም ትልቅ ፍልስፍና ነበራቸው አባቶቻችን ለማለት ፈልጌ ነው። አውሮ እዛው ላይ የሚነሳው የስነ ጽሑፋዊ አበርክቷቸው በተለይ በልሳነ ግዕዝ ድርሳናት ወርቃማ ዘመን ተብለው የሚጠሩት ቅድም የጠቀሳችሁልኝ ዘመናትም አሉ። ከነሱ በፊትም ደግሞ ሌላኛው የወርቅ ዘመናትን ደግሞ አልፏል። ይኸው በችግርና በውድመት መጻሕፍቶች በመቃጠል በውድመትም ስላለፉ ነው ወርቃማ ዘመን ተብሎ ይሄኛው ሊመጣ የሚችልበት እንጂ ከዛ በፊትም የስነ ጽሑፍ እድገት እንደነበረ ያሳያልና የቁጥሮቻችን አበርክቶ ለስነ ጽሑፍ እድገቱ ምንድን ነው የሚመስለው? ያለው አበርክቶ ምንድን ነው? ቁጥር እኮ ለስነ ጽሑፍ ያው ፊደሉ ማለት እኮ ነው። ቁጥር ባይኖር አንድን ስነ ጽሑፍ ልናሳድገውም ልንጽፈውም አንችልም። አንደኛ ከስነ ጽሑፍ አንጻር ትልቅ ባሉ አለው፣ ትልቅ እሴት አለው። ምክንያቱም አባቶቻችን ከዝርው ከፊደል ቁጥር ወደ አሃዝ ወደ ምልክት የመጡ ስነ ጽሑፉን ሲያሳድጉ ነው። አሃዱ ክልኤቱ እስራ ወሃምስቱ ብለን የምንጽፈውን በፊደል የምንጽፈውን በአንድ ምልክት መጽሐፍና በፊደል ዘርዝሮ መጽሐፍ ልዩነት አለው። ከጊዜም ከቦታም ከምንጽፍበት ብራና ሊሆን ይችላል፣ ወረቀት ሊሆን ይችላል። ከቦታም ከጊዜም አንጻር አሃዝ ትልቅ ዋጋ አለው፣ ቁጥር ትልቅ ዋጋ አለው። በማንኛውም ስነ ጽሑፍ ስንገባ ቁጥርን ሳንጠቀም የምንጽፈው ጽሑፍ ሁለት ሰዎች መጡ ሁለት ሰዎች ይህንን ታሪክ እንደዚህ ፈጸሙ ብለን ልንል እንችላለን። ሙሴና ወነገሮ እግዚአብሔር አሐደ ቃለ ለሙሴ ልንል እንችላለን። አንድ ቃልን ወይም ወነገሮ እግዚአብሔር ለሙሴ አሰርተ ቃላተ ልንል እንችላለን። ማንኛውም ስነ ጽሑፍ ያለ ቁጥር ሊሰራ አይችልም። በስነ ጽሑፍ ውስጥ ቁጥር ቅመም ነው ማለት ይቻላል። ቋንቋው እንዳለ ሆኖ የቋንቋው መገለጫዎች ደግሞ ፊደልና ቁጥር ናቸው። ለምሳሌ መጽሐፍ ቅዱስ በዓለም ላይ በጣም በብዙ ቋንቋ የተጻፈ መጽሐፍ ነው። በተለያየ ቋንቋ ተጽፎ ግን ዓለም በቀላሉ ይግባባበታል። የሚግባባው ምን ስለሆነ ነው? በምዕራፍ በአንቀጽና በቁጥር ስለተጻፈ ነው። ለመጥቀስም የሚመቸው በምዕራፍና በቁጥር ከተጻፈ ነው። አለባለዚያ ለመግባባትም ያስቸግራል። ሌሎቹ ደራሲያንም ከአንድ ሰው ሲዋሱ ሲወስዱ በዚህ ገጽ በዚህ ቁጥር በዚህ አንቀጽ ብለው ካልጠቀሱ በጣም አስቸጋሪ ይሆናል። ስነ ጽሑፍ ላይ መግባባት የምንችለው አንዱ ከሌላው ትምህርት መውሰድ የሚችለው ወይም አንዱ የሌላውን ጠቅሶ ማስረጃ አድርጎ መጠቀም የሚችለው በስድ ንባብ አይደለም፣ በእንደዚህ አይነት ሁኔታ ተከፋፍሎ ከተጻፈ ነው። ከአንድ ሺህ በላይ በሆኑ ቋንቋዎች ተጽፏል የሚባለው መጽሐፍ ቅዱስ ለመግባባት ግን ምንም ችግር የለበትም። የተወደዳችሁ ተመልካቾቻችን፣ የተከታተላችሁት የሚገኙት ከአማራ ሚዲያ ኮርፖሬሽን ልሳነ ግዕዝ መሰናዷችን ወደ እናንተ መድረሱ እንደቀጠለ ነው። ርዕሰ ጉዳያችን የምነጋገርበት ደግሞ ኢትዮጵያዊ ቁጥር የትምጤነቱና ውክልናው ከፊደሉ ጋር ያለው ግንኙነት ምን ይመስላል የሚለውን ነው። አብረን ሊቃውንቱ ጋር እያወጋን የምንገኘው አብራችሁን ከኛ ጋር ቆይታ አድርጉ። እስኪ አንድ ሰሞኑን የተነሳ ጉዳይ አለ።
እሱ ምንድነው ኢትዮጵያዊ ቁጥሮች የመጡት ከግሪክ ነው የሚል አንድ ከትምርት መምሪያ የወጣ በትምርት ሚኒስተር ደረጃ በኋላ ማስተባበያ ቢሰጠውም የግዝ ቁጥሮች የመጡት ከግሪክ ነው የሚል ብያኔ ወጦ በኋላ በማህበራዊ ድረገጽም ብዙ ውይይት ብዙ ጭቅጭቅ ተደረገባቸው በኋላም ማስተባበያ ተሰጥቶበት ቀደም እንዳልኩት በስተት ነው ብሎ አርሞ አርሚያ ወርሎ ብሎ መንግስት ምላሽ እንደሰጠ ይነገራልና በውኑ የኛ ናቸው ማስረጃችን ምንድነው የሚለውን ነገር ብናየው ጥሩ ነው። እኔ ከግሪክ መጣ አይደለም የራሳችን ነው አይኔ የራሳችን ነው ስል ማቀርባቸው ምክንያቶች አሉኝ። ፕሮፌሰር ጌታቸው ኃይሌ አንድ የሚሉት ነገር አለ። በዚህ በቋንቋ ዙሪያ በጣም ብዙ አጥንተዋል። የግዕዝ ፊደል ከሳባ መጣ ከምን መጣ የሚባለውን ነገር ብዙ ከሄዱበት በኋላ ግዕዝ ከሳባ መጣ የሚለውን ማረጋገጥ የሚችል አንድም ነገር የለም። ምናልባት ሳባ ከግዕዝ ወስዶ ሊሆን ይችላል፣ አለበለዚያ ደግሞ በጣም እንዲያው ከለጠጥ ነው ሁለቱም ከአንድ ምንጭ ተጠቅመው ሊሆን ይችል ይሆናል ብለው ያጠቃልሉታል። እኛ አሁን ወይ ግሪኩ መመሳሰል ካለ ግሪኩ ከኛ ወስዷል፣ አለበለዚያ ደግሞ ከኛ የሚቀድም የለም እንጂ ቢኖር ሁለቱም ከአንድ ምንጭ ወስደዋል ማለት ካልተቻለ በስተቀር እኛ ከግሪክ ለመውሰድ የምንችልበት እድል የለም። መጀመሪያ ከቅርጽ መመሳሰል ጋር ያለውን ሁኔታ እንውሰድ። እዚህ ጋር አንድ ማስረጃ አለኝ።